ጥይ ሲመታ ሆና አካል ጉዳትን አንደኛ ይበላ አንደኛ አልበላ አንደኛ ወደፊት ይበላ እጄ ትልቅ ባይሆን ቡራ ስተቱን አርሞ ዛሬ ታሪክ ቀይሯል። ጃኒስ ከሆነ አምስት ላይ ተኝቷል። ስካናቲ ቺኩን ተነጥቋል። ትንሽ ሳቅሳቅስ ስዊቴ ሆንኩ ይመስላቸው ቆይቶ ነው የገባቸው ልክ እንደ አምፖል ሳረግ ፍላክ 19 አይጠብቅም እስኪ ደርሱ ሸነው ወጥ በወጥ ሰጥ ሰጥ ፊት ላይ ተደቅነው። ሰላም ሰላም፣ ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬም ባበዱ ለቪዲዮዎች ተመልሰን መጥተናል። እንግዲህ ከጀለስ ጋር ነው ዛሬ ሪአክት የምናደርገው። ኮሜንት ላይ በጠየቃችሁኝ መሰረት እንግዲህ ኪራ ልጅ ቢዲስ እና ዲስ አለው እና ደግሞ ግላክ 19 ፓርት 2 አኒ ባይ ዘ ወይ ማለት ግላክ 19 ማለት እንግዲህ ታውቂዋለሽ ዘፈን እና እኔ ቺኮች ጋር ቢናሉ አንዷን ምርጦ ይዞ ሄዳል። እኔ በቃ አንደኛ ዘፈን የምለው ከልጅ ቢ ግላክ 19 ሁሉም ያበዱ ናቸው፣ ግን ለእኔ በጣም ማለት ነው የምለው በቃ እሱ ግላክ እና እዚህ ጋር ግላክ 19 ፓርት 2 ይላል። ፓርት 2 ለቋል ሪያክት አድርጊበት ፕሊስ ይላል። እንግዲህ ኮሜንቱን ያጨናነቀው እንዳለ የልጅ ቢ ነው። እዚህ ጋር እንደምታዩት ለቻናሉ አዲስ ከሆነ ያው ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉ ያበረታቱኝ። 6000 ገብተናል፣ በጣም እናመሰግናለን። ሌትስ ጎ ሌትስ ጎ ቢቱ ግን አዲስ የሆነ ቲክቶክ ላይ ነው ማቁ መሰለኝ ቢቱ። እኔ እያለሁ አያስፈልግሽ ወንድ ጓደኛ፣ ከፈለግሽ በይ ኩራተኛ። እንደኛ ነገርኩሽ አያውቅም ስንተኛ። በሞቢ ተሰርበሃል፣ ኧረ ተዳፍረዋል። ትንሽ ከሳ በሞቢ አዳምጦ ወደዛ መለስ አድርግና ማለት ነው። ምን አለ አዳምጦ ምን እንዳለ ጀለሶች ይሉኛል ተረጋጋ፣ ተመልክተው ሰሆን ደጋጋ። እኔ እዚህ እያለሁ አያስፈልግሽ ወንድ ጓደኛ፣ ከፈለግሽ በይ ኩራተኛ። እንደኛ ነገጥቆሽ አያውቅም ስንተኛ። በሞቢ ተሰርበሃል፣ ኧረ ተዳፍረዋል። ትንሽ ከሳክለት መስመሩን አልፈዋል። ህፃን ልጅ ንቃል። ሶስቱም ይመስላሉ አንድ ላይ ሲታዩ፣ ጥቃቅንና አነስተኛ። ማንነው ዴስ እኔን እንዳየው። በእርግጥ አደላችሁ ጉልበተኛ መሆንም አለባችሁ። ተጀመረ እንግዲህ እዚህ ጋር ሶስቱም ይመስላሉ ጥቃቅንና አነስተኛ። አሬ ባይዘው ዲስ ያደርጋቸዋል ብዬ አላሰብኩም ነበር መጀመሪያ። ዲስትራክን አፍቅሻል። This is your distract in such yo ሰጥቻችኋለሁ። ምን ነው ዲስ ያደርጋል? ይሄ ሙቢ የሚባለው ሶስቱ ጃልሜዳ ሁዳ ተጨጨ ጃልሜዳ ሲባል ሰማ። እነሱ የነሱን ጀማ ዲስ አደረጉት መጀመሪያ እነሱ። ከዛ በኋላ እሱ ደግሞ ዲስ አለ። ለምንድን ነው ዲስ አለ? ብቻ ብቻ ተደረገ፣ በቃ ተደረገ። ከዛ የሆነ ኢንስታግራም ላይ ምናምን ፖስተ ነው። አንተ ሰዓት የለኝም እና ዲስ አለ። አንቺ ሰራሹ ነች። እጄ ላይ እንደምታዩ ሰዓት የለም፣ ጊዜ የለንም። ለእናንተ የማጠፋው ምንም ነገር የለም። ሶ ሊስን ቱ ሚ ኬርፉሊ። እሱ ላይ ሰዓት የለኝም ለእናንተ እና ዲስ ይናፍቃችኋል። ታዲያ ለምን ዲስ አደረጋችሁ? እኔ ያው የተሰማኝን ነገር ተናገርኩ። በቃ ዲስ ማድረግ አለብህ፣ ምላሽ መስጠት አለበት። እዚህ ጋር ገብቷል። አንቺ ስላልሽ ነው አይደል? እነሱ ለማለት ፈልጌ ሳይሆን እዚህ ጋር እነሱ የተናገሩትን ነገር ንቀኸው የምታልፈው ነገር የለም። ከባዱን ያወረዱበት በቃ ዋጋውን የሚለው ዘፈን አለ እሱ ላይ ያው ገብቷል እና እስቲ እንግዲህ ንስና አነስተኛ ማንም ዲስ እኔን እንዳየው። በእርግጥ አደላችሁ ጉልበተኛ መሆንም አለባችሁ በሽተኛ። ከጃ የለይም ብረት ሄ ጥይት ሲመታ ሆነ አካል ጉዳት አንደኛ የበላ አንደኛ ያልበላ አንደኛ ወደፊት ይበላ እጄ ትልቅ ባይሆን ሰማ አንደኛ ይበላል አንደኛ ይበላል አንደኛ ይበላል ገና ይበላል አንደኛ ያልበላ አንደኛ ወደፊት ይበላል። ሶስት ናቸው ማለት ነው። ምንድን ነው ወፍራም ነጭ ምናምን ናቸው እንዴ? አይ ኖርማል፣ ሶስቱም በቃ ቀጭን ናቸው። ግን አንደኛ ይበላ አንደኛ ያልበላ አንደኛ ወደፊት ይበላል።
ከባድ እኔ ከለቀቀ ከባድ እንደሚሆን ነገር ተናግሬ ነበር። ሆና አካል ጉዳቴን አንደኛ የበላ አንደኛ አልበላ አንደኛ ወደፊት ይበላል። እጄ ትልቅ ባይሆን እንኳ ሶስቱንም ማነቅ ይችላል። ከኋላ ስገጭ ዝም በይ ተረጋጊ፣ የለኝም ኢንሹራንስ ከዚህ ሩም እንዳቶች በአምፑላንስ አሳርፈኝ አለችኝ እንደ ትራስ። አሬ ሶሪ እንግዲህ ወዝም እናንተ አረጋግጣችሁ ምንድነው ከኋላ ስገጂ እናም በአምቡላንስ ምንሽ? እነሱም ብቻ አይደለማ እንግዲህ ሌላም ይኖራል። አስረጂ እንግዲህ አሁን ጊላጂም አዲስ ሶስቱንም ባንዴ ማነቀ ይችላል። ሰማው አቆ ሶስቱማ የሙቢ እንትኖች ናቸው። ሶስቱንም እንደዚህ ባንዴቹ አንቃቸዋል። ምን አለ በቃ ይሆናልላ እሽላለው ይያለን ከባር ነው ግጥሙ ከባር ነው። ተረጋጊ የለኝም ኢንሹራንስ ከዚህ ሩም እንዳቶች በአምፑላንስ አሳርፈኝ አለችኝ እንደ ትራስ። ቡራ ስህተቱን አርሞ ዛሬ ታሪክ ቀይሯል። ጃኒ እስካሁን አምስ ላይ ተኝቷል። እስከ እናቲ ቺኩን ተነጥቋል። ኢሞሽናል ዳሜጅ አይደለም ከኢሞቢ ጋር ነው አልከኝ። ለጆ ግን ምን ለማለት ፈልገህ ማለት ይሄ ሁሉ እንትኑን? አይ በጣም የሚገርመኝ ነገር ማለት ነው እሱ ላይ ነው በብዛት እንትን የሚሉበት እና ለሁሉ ምላሽ ይሰጣል። አይ ከዚህ በፊት ጃኒ ስካትሽ እናረቀ እሱን እኮ ለመጣበት ነው። እሺ እንትና ማን ነበር መጀመሪያ? ቡራ ስህተቱን አረመ ማለት አረመ። ቡራ እንዳየሁት ደግሞ ቡራ እያረመ ነው እየተሻሻለ ያለ ልጅ ነው። ኦሮምኛ ድሪል ባለፈው የሰሩበት ላይ ካያችሁት በጣም አንዳንድ መጥፎ ቃላት ይጠቀማል። እሱን ነገር እንግዲህ አስተካክል ብዩ አለው። ከሰማ ትልቅ ደረጃ ላይ የሚደርስ ልጅ ነው አይባልም ግን ይደርሳል። ቡራ ከስተቱ ታርሟል አለ። ጃኒ አምስት ላይ ነው ያለው። ዮሐንስ አምስተኛ ነው ስሙ እና አምስት ላይ ነው ያለው እና ገባኝ። ከዛ ደግሞ ሶስተኛ ላይ ምንድን ያለው? እስካትናቲ እስካትናቲ አልገባኝም። ሲኩን ተነጥቋል ጂኩራስ ጂካር አለው እንዴ? 3 አመት እኮ እሱን እንግዲህ ነው ያላቅም ብዙ ዲቴል የሆነ ነገር እና እሱን ተቀምጦ ነው የ3 አመት አዲስ ዜና ነው ማለት አዚ መቀማቱ ነው አላውቅም። የ3 አመት ችግር እንዳለው አውቃለሁ እኮ እሱንም። ስለዚህ እስካተን እንግዲህ ተናግሮታል። እስቲ እዚህ ጋር ስሚ መለስ አድርስ ከባድ ቡራ ስህተቱን አርሞ ዛሬ ታሪክ ቀይሯል። ጃኒ እስካሁን አምስት ላይ ተኝቷል። እስከ እናቲ ቺኩን ተነጥቋል። ኤምሲ ቃል ስሜና ትጥራ የሽማግሌ ህፃን በቃቃሽ ጉጣ ትጫወት ንጋ አይንደን ይሄን ከምናዩ ሰደን ቺኮቹ ላሉ በግዱ ደደጋ አልደውልልሽም እርሹ እንዲያውም አልተዋወኩሽም ምንም አትበይኝ አደወንልሽ ዳኒ ግዴስን እዝላስ ደስሽ ፋደር አምስ ጀለሶች ይሉኛል ተረጋጋ ተመልክተው ሰሆን እንደ ጋጋ ይሄ ልጅ ግን የጋጋ አድናቂ ነው። ስርየት ጋጋ የሚለው እኮ በጣም ያበደ። የጋጋ ግን አድናቂ ነው ከእንትኑ ጋር ሄዳላ። ለእኔም አድናቂ ነኝ፣ የጋጋ አድናቂ ነኝ። ግን በዚህ ደረጃ አይ እሱ ከሚሰራው ነገር ጋር ሄዶለታል ብዬ አስባለሁ። ጋጋ እንዴ! ለማንኛውም እንግዲህ ልጄ ቢ እንግዲህ በጣም ይሄኛው ከባድ ዲስ ነው። ከባድ ዲስ ነው ማለት ስንት ሰው ነው የተናገረው? ያው ጃኒ፣ ቡራን፣ ስካትናቲ፣ ኤምኦቢ እና ግን ደቂቃው ትንሽ ነው። ሲምፕል ነገር ነው። ከዚህ በላይ ጠብቄ ነበር፣ በአደገኛው ጠብቄ ነበር። እና ለዚህ ቪዲዮ እኔ እንግዲህ ከ10 9.5 ሰጥቼዋለሁ። ስንት ሰጪዋለሽ አንቺ? ምን ቪዲዮ አለው? ቪዲዮ ስለ ኖርማል በቃ ለዘፈን ለሙዚቃው ለቪዲዮ ለመደብኛ መስጠት ያቅተኛል። ለዲሱ ግን አሁን የኢሞቢን ስላልሰማሁት ኖርማል። አንተ እንትኖች እነሱ ግን ምንድን ነው ያሉት? በጣም ተናግረውታል ዋጋውን የሚለው ላይ ባይዘው በጣም ተናግረውታል። ኮምፔር ባደረገው እኔ ከዚህ ጋር ዋጋውን የሚበልጥ ይመስለኛል። ዋጋውን የሚለው ጀስት በቃ ጥንከር ያለ ነገር ሆኖ እሺ። ለማንኛውም ስለ እስቲ ስንት ሰጪዋለሽ አንቺ? ዝም ብለሽ ዲሱ ምናምን ሰው ከአነጋገሩ ምናምን በቃ ስምንት እንግዲህ ሰጥቶታል። እንግዲህ ቀጣዩን ግላክ 19 ፓርት 2 እንግዲህ እንሄዳለን። ሌላ ማለው ይሄ እኮ እሱ አይደለም ይሄ ዲሱ ነው። አስራ ምናምን ደቂቃ ሰርቼ
ለሁለት ደቂቃ ቪዲዮ 15 ደቂቃ Mercedes ሰፊ ሱሪ ጥቁር ጫማ ላለማሳየት ገላዋን ከተበቀ ስለሚሉ ካልነካው ባዳሌዋን ፊቷ የሌለ ብርሃን ሆኗል ፀሐይ ስማት ከኔ በፊት እቺ ቆንጆ አታመልጠኝም ስለተወለድኩ ይካትት ይህ ቆንጆ አታመልጠኝም ንግግሬ ካልተመቸ ጆሮን ይዘህ በውድተኛ ወይም አናትን ቁረጠው እንዳሰማኝ ሁለተኛ ትንሽ ሳቅሳቅስ ስዊቴ ሆንኩ ይመስላቸው ቆይቶ ነው የገባቸው ልክ እንዳምፖል ሳረግ ፍላክ 19 አይጠብቅም እስኪ ደርሱ ሸነው ወጥ በወጥ ጸጥ ጸጥ ፊት ላይ ተደቅነው ግላክ 19 አይጠብቅም እስኪ ደርሱ ሸነውነ ወሪድ ሂስ ስንት ቤት ስትይ ኦኬ ያሳምኩት ነገር ሌላ ነገር ለምን አይ ማሪት አለ ሰው እስኪ ደርሱ ሻኖ አይ እስኪ ደርሱ ሻኖ አሪፍ እዚህ አንተ ሰፈው ነው ትያ ነው እኔ አርጋት እስቲ ምንድን ነው የሚፈጠረው ገብቶኛል እኮ አታስብ ገብቶኛል እስኪ ደርሱ ኦኬ እንደሱ ነው ጣኛ ይጠብቅም እስኪ ደርሱ ሸነው ወጥ በወጥ ሰጥ ሰጥ ፊት ላይ ተደቅነው እንደ ድንጋይ ከፈተሽ ኳትጩ ሰው አያስተልህ የኢትዮጵያ ንግድ ባንክ ዳለብኝ አልመልስልህ ቤቢ ጭንቅላት የኢትዮጵያ ንግድ ባንክ ዳለብኝ አልመልስልህ እንዳትመልስ ባለፈው የተሰረቀው ማለት ነው እንዳትመልስ እንዴት ነገሮችን ከ ታይሚንግ ጋር የሚያገናኝበት መንገድ ግን ተመችቶኛል እንዳይመልስ ነገር እንዳትመልስ አምጣን ኢትዮጵያ ንግድ ባንክ ዳለብኝ አልመልስልህ ቤቢ ጭንቅላቴውስ ብዙ ጩኸት ሰሙኛል ካንቺ ጋር ስሆን እንደ ድንገት ተውኛል ከመጠን በላይ ስለኔ ህይወት ብዙ አውቀሻል ከኔ ጋር ስትሆኝ ደህንነት ይሰማሻል ቤቢ ገር ኮማንደ ፍሬ ነካሻ ንግግሬ ካልተመቸ ጆሮን ይዘህ በውድተኛ ወይም አናትን ቁረጠው እንዳሰማኝ ሁለተኛ ትንሽ ሳቅሳቅስ ስዊቴ ሆንኩ ይመስላቸው ዘይቶ ነው የገባቸው ልክ እንዳምፖል ሳረግፋቸው ጥርስ ወርቅ ሳቅ ስል ወርቅ ናቅ ስል ጨምረ ነው በሸራ አንቺ ከጨረሽ ተጠቅልለን እንተኛ ልግሬ ንግስ ይመኛሉ ሁሌ ደሞ እንደኛ ሳያገኙ ቀሩ ማግኘት የፈለጉትን ሰማሽ ፖዝ ማድረግ ስላለብኝ ነው ፖዝ ያረኩ አንዳንዴ ይተንፍስ ልጁ አንዳንዴ ደግሞ እንደዚህ የማትናገረው ነገር አለ አሰም ተጸጥ የምትለው ነገር አይ ይተንፍስ አለ ልጁ ይተንፍስ አለ በጣም ብዙ ነው የተናገረው እንዴት አየሽው ግን የሆነ ከ19 እስቲ እንጨርሳትና ደግሞ እንዴት እንዳየነው እናያለን ለሞንድሪኛ ሳያገኙ ቀሩ ማግኘት የፈለጉትን መቼም አልመልስም ለጉችሎች ስራ ፈለጉ እንጂ ጅላጅሎች ሲሚዮን ታቢ ጌመ ስላጥተይ ሳርዮማ ሂዳን በያሽ ጌርሞ ሰርሞ ፋይ ሰርሞ ፎቅሮንዙ ንግግሬ ካልተመቸ ጆሮን ይዘህ በውድተኛ ወይም አናትን ቁረጠው እንዳሰማኝ ሁለተኛ ትንሽ ሳቅሳቅስ ስዊቴ ሆንኩ ይመስላቸው ዘይቶ ነው የገባቸው ልክ እንዳምፖል ሳረግፋቸው ሰርሞ ፋይ ሰርሞ በአጠቃላይ እንግዲህ ሬቲንግ ስንሰጠው ለዚህ ቪዲዮ ደግሞ እኔ እንግዲህ ከአንደኛው ጋር ኮምፔር ማድረግ አልፈልግም ምክንያቱም በቃ እሱ ምንም ኮምፔር ማድረግ አልችልም ታይታኒክ ሆነብህ ያኛው ያኛውን እንጃ ከምን እንደምልህ ቃላቶች ያጥሩኛል የምትለው ነገር አለ ለመግለጽ ስፈል ካል ያስቃታል እንደ ክበበው ገዳ በየነ አራዳ ስኖ ምልሽ ግን ይሄኛውም ደግሞ በጣም አሪፍ ነው ከቢት ቢት አሪፍ ነው ፍሉ ያበደ ነው ግጥሙ ያው ያበደ ነው በቃ ምን እንደምል አላውቅም ይሄን በጣም ተመችቶኛል ለዚህ ቪዲዮ ነው ከ10 9.766666 አሪፍ አዳ አሪ አኒ የልጅ ግን እንትን ሳይ ማለት ነው ደስ የሚለኝ ሆነ
ዘፈንም እያየ ነው ኮሜዲም ስለም ተማራለ በዛ የሚሳደባቸው ስድቦች እንዳንፎል አድርገሽ ነው ስድቡን ለመሳደብ የሚጠቀምበት ወይ እኔ እንጃ ሌላ ሌቭል ላይ ያለው የካቲት ስለተወልድ ቆል ሰማትና በጣም በጣም ለማንኛውም እንግዲህ ለዛሬ ነበርን ቪዲዮ ይሄንን ይመስላል እንግዲህ ለቻናሉ አሬት እኮ አላርፍ እሺ ለማንኛውም ለዛሬ ነበርን ቪዲዮ ይሄንን ይመስላል በቀጣይ እስከምንገናኝ ድረስ ሰላም አለ ይመቻችሁ።